ተመልካቾቻችንና አድማጮቻችን ይህ የኤንዌይ ፕሮግራማችን ነው። የዚህ ሳምንት የኤንዌይ ፕሮግራማችን ይዤ የምቀርብላችሁ ከዚህ ከአዲስ አበባ ከኢትዮጵስ ቢሮ ነው። እንግዳይም የኢትዮጵስ ጋዜጣ ስራ አስኪያጅ ጋዜጠኛ እስክንድር ነጋ ነው። እስክንድር በዚህ በመስቀል ቀን የተገናኘነው ዛሬ የመጀመሪያ እንኳን አደረሰ። እንኳን አደረሰ። አዎ እንግዲህ እንኳን ተመልካቾቻችንንም በሰላም አደረሳችሁ። አዎ ትክክል ነው። የመጀመሪያ ጥያቄ ማደርገው የብዙዎች ጥያቄ ሆኖ ነው። በአዲስ ጋዜጣ ተመልሰሃል በኢትዮጵያ በድሮ። እስክንድር ነጋ በነጻው ፕሬስ ውስጥ ግንባር ቀደም መስዋዕትነት ከከፈሉ ሐሳብን በነጻነት ለመግለጽ ማለት መስዋዕትነት ከከፈሉ አንጋፋ ነበር። ጀማሪ ጋዜጠኞች መካከል አንዱ ነው። እውነት ነው። በብዙ መከራ ውስጥ አልፈሃል። ነገር ግን ከደረሰብህ መከራና ካሳለፍካቸው ረጅም ዓመታት በዚህ ትግል ሂደት በተለይ በአሁኑ ስትፈታ ብዙዎች ጠብቀው የነበሩት እስክንድር በፖለቲካው መስ ይሳተፋል ወይ እስክንድር አክቲቪስት ወይ በዚህ አይነት ነገሮች ይሳተፋል ነበርና እንዴት ነው እንደገና ወደ ጋዜጠኝነት እንዴት ከጋዜጠኝነት ጋር እንዴት አላቀቅ ማልክ ማለት ይላል? ጥሩ ጥያቄ ነው። አክቹአሊ ከሁለት ነገር ነው ያልተላቀቁት። አንዱ ከአክቲቪዝሙ ነው፣ ሁለተኛው ከጋዜጠኝነት ነው። ወደ ፖለቲካ ግን ለመግባት ሐሳቡ ኖሮኝ አይቀርም። ማለትም ስለማላስፈልግ ማለት ነው። በቂ ሰዎች አሉት ብዬ ስለማምን ፖለቲካው ያው በነበርኩበት መቀጠል ይሻላል የሚል ሐሳብ ነው ያለኝ። እና ጋዜጠኝነቱ አደራ ነው እውነት ለመናገር። አሁን በቀጥታ ለጠይቅኝ መልሱ አደራ ነው። አክቲቪዝሙና ጋዜጠኝነቱ አደራ ነው። የማን አደራ ነው ያልከኝ እንደሆነ የህዝብ ነው። በአጠቃላይ ያለው ህዝብ እንደተጠበቀ ሆኖ እኛ ከስር ቤት እንድንወጣ እኔ እናንተ ዛሬ እዚህ ተገናኝተን እንድንወያይ የደም መስዋዕትነት ተከፍሏል። እና ያዛ የደም መስዋዕትነት የከፈሉት ልጆች፣ ወጣቶች፣ ወገኖቻችን ኢትዮጵያውያን አላማ ከዳር መድረሱን ማረጋገጥ አለብን። ከስር ቤት ከወጣን በኋላ ወደ የቤታችን እንድንሄድ አይደለም እነሱ ሞቱት። ስለዚህ ያንን አደራ ከዳር ሲደርስ ለማየት ገና መንገድ ላይ ነው፣ ገና ጀምረናል ግን እስከመጨረሻው ድረስ በዛ መንገድ እንዘልቃለን የሚለው ገና ስላልጠራ እስከዛ ድረስ አብሮ ለመግፋት ያንን አደራ ለመወጣት ነው ወደ ጋዜጠኝነት የተመለስኩት። ወደ ጋዜጠኝነትና ወደ አክቲቪዝሙ አክቲቪዝሙን በነገራችን ላይ ሌሎች ነገሮች የሚኖሩ ነገሮች እንደተጠበቁ ሆነው ትዊተር ላይ ብቅ ብያለሁ። ኦኬ ትዊተር ላይ ብቅ ብያ 14000 ተከታይ አፍርቻለሁ። እና በሷ ላይ ትንሽ ወር አድርጋለሁ። አሁን ይገባኛል ለሙያውም ያለን ፍቅር አውቀዋለሁኝ። ግን ምን እንደነበር በተለይ ባሁን ታስረፈ ነበር በጊዜ በመጨረሻው መታሰር ላንተ አዲስ ነገር አይደለም። አንተ እስር ቤት በነበርክበት ጊዜ ልትሰማም ላትሰማም ይችላል ከወጣህ በኋላ ባሁን ሰዓት ያለውን የኢትዮጵያ የፖለቲካ አሰላለፍ ሁኔታዎችን ትመለከታለህ በማህበራዊ ሚዲያ ያሉትን እና እስክንድር ያለውን ስም ያደረገውን ተጋድሎ ጽናትን ጠብቀ ብዙዎች የጠበቁት ማለት ነው። ሞር ኢፌክቲቭ የሚሆነው እስክንድር ካለችበት አገሪቱ ሁኔታ አኳያ አንድ የሆነ በፖለቲካው መስክ በዚህ ከምታደርገው አስተዋጽኦ በላይ ያለን ተሰማኝ ቡድኑን የሰዎችን ተቀባይነት ብዙ ተከታዮች አሉ። ያንያን በመከተል አሁን ዛሬ ሰዎች በማህበራዊ ሚዲያ ሆነው ብዙ ነገሮች ብዙ ነገር እያሰሩ ባሉበት ሰዓት በተግባር ያልተፈተኑ ሰዎች ይህን ነገር በሚያደርጉበት ሰዓት ብዙ ተከታዮች አፍርተው የፖለቲካ ፓርቲ አቋቁመው ነገር እስከመለወጥ በመደረሱበት ሰዓት እስክንድር ነጋ ጽያን ያህል መስዋዕትነት ከፍሏል፣ ተፈትኖ አልፏል፣ እንደ አንድ የፖለቲካ መሪ ብቁ ነው የሚሉ ሰዎች አሉ ብዙዎች። እና በዛ በኩል ሞር ኢፌክቲቭ ይሆናል የሚል ነገር አለ። ከዚህ ነው እውነት ለመናገር እኔ እጠራጠራለሁ። በዛ መንገድ ማለትም እንትኑ ይታየኛል ማለትም ይታየኛል ምልህ ከየት ሊመጣ እንደቻለ ይሄ ሀሳብ ይገባኛል። ለምን መድረኩ መሪዎች ይፈልጋል፣ መሪዎችም መፈጠር አለባቸው። እንደዛ ያ እንደተጠበቀ ሆኖ ቅድም እንዳልኩት ብዙ የመሪዎች እጥረት የለንም ብዬ አስባለሁ። በተለይ አንድነት አይ በተለይ የሰው ደሃ ነው ይያላም በጣም ብዙ ኃይል አለ፣ የተማረ ኃይል አለ፣ እውቀት ያለው ኃይል አለ። እና ራሴን ከነዛ ጋር ሳነጻጽር ነው በዛ በኩል መምጣቱ ምንም ተጨማሪ ድምጽ ከመሆን ምንም ለውጣ ላመጣም የሚል እሳቤ ያለኝ። እርግጥ አንድ ነገር አለ፣ ኔም ሬኮግኒሽን የሚባል ነገር አለ።
ቢስም ወቀና ይባላል እውቀት ይያለው ችሎታ ይያለው ሁሉም ሰው ግን ስሙክና ይለው ስለዚህ ምናልባት የኔ የተለየ የኔ ሁኔታ ለት የተለየ የሚያደርገው የስሙክና ነው አስፈልጊ ከሆነ እኔ ትግሉ በተለይ ዲሞክራሲያዊ ስርዓት ዲፓስቶ ለማድረግየትም ቦታ መሄድ ይችላል እንዳልኩ አስፈልጊ ነው ብዬ ስላላመንኩኝ ነው አስፈልጊ ከሆነ ግን በጋዜጠኝነት ብቻ እና በጋዜጠኝነትና በአክቲቪዝም ብቻ ተገድቤም ቆይበት ምክንያት ነው አስፈልጊ ትግሉን ከዳር ለማድረስ በተለይ ኢትዮጵያ አንድነትን ለማስጠበቅ በተለይ እቺን ሀገር ለልጆቻችን ለማውረስ እዚችን ሀገር ቀጣይነት ለማረጋገጥ በተለይ በዚህ ጉዳይ የኔ የተፈልገበት ቦታ ላይ መገኘት ይችላል ግን እንዳልኩ አሁን መልሼ ማሰምርበት አስፈልጊ ነው ብዬ አላም አሁን በፖለቲካው መድረኩ ላይ አስፈልጊ ነው ብዬ ስለማላም ሐላፊነቱን እና መስዋዕትነቱን ከመሸሽ አይደለም አስፈልጊ ከሆነ እኔ አስፈልጊ በሆን ግን የትምቀኝ ነው የትምቁታል ሀገራችን አሁን ዲሞክራሲ ጥያቄ ያላት ያንደነት ጥያቄ ያለ ከዛ ጎለጎን ያለ ሁለቱም የህልውና ጥያቄ ናቸው ከፖለቲካም በላይ ናቸው ይሄንን ጥያቄ ባወንታዊ መልኩ ለመመለስ ማንኛቸውም ኢትዮጵያዊ እንኳን እኛ አይደለንም መድረኩ ላይ ቆየን ሰዎች እንደኔና እንዳንተ አይነት ሰዎች ማንኛቸውም ኢትዮጵያዊ ኃላፊነት አለበት ለምን ስለ ሀገር ነው የምናወራው ስለ ፖለቲካ መስመር አይደለም መሬት ሸጥ ይለውጥ አይደለም ክልሎች በቋንቋ ይከለሉ ወይስ በአካባቢ ያልን አይደለም ኢትዮጵያ ትኖራለች አትኖርም ጥያቄ ነው ይሄንን ለማመለስ ይያንደናችን ኃላፊነት አለብን ስለዚህ ያ ኃላፊነት ለኔ የሚሰማኛል ግን እንዳልኩ አሁን ለጊዜው ግን እኔ አስፈልጊ ነው ገማ እዚህ ላይ ነው ያረፈው አስፈልጊ ከሆነ ግን የትም ቦታ እኔም አንተ እኔ ይሄንን መንፈስ እንደምንገራው አውቃለሁ እኔም አንተ ሌሎቻችን ማንም ሰው የሚፈልግበት ቦታ ላይ መገኘት አለበት ለምን የሀገራችን አንድነት በጣም ወሳኝ ጉዳይ ነው አደን ዝም ብለን ገለልተኛ ምንሆንበት ኢሹ አይደለም አሁን እሱ በጥቃት ላይ ልክም ከውስጥም ከውጭም ከውስጥም ከውጭም ስል ከዚሁ ከኛው ከሀገር ውስጥም አካባቢም ደግሞ ኢትዮጵያ ማፍረስ የሚፈልጉ አሉ ስለዚህ የሁላችንም መረባረብ የሚጠይቅ ወቅት ስለሆነ ከተጠየቅን እዛው የተጠየቅንበት ቦታ ላይ እንገኛለን አመሰግናለሁ እንግዲህ ያልተገምገመ ነው የተከታዮች ግምገማ ደግሞ እኔ ያቀረብኩት ነው እስኪ ግዜ ይፈታል እንዳልከው አስፈልጊ በሆነ ሰዓት የሚደረገው ነገር ይሆናል እስክንድር በዚህም ከመጣ እርግጥ ኢትዮጵያስ ያንተ በነጻ ፕሬስ ፈርቀዳጅ ነች ያንተ የነበረች ነች ግን ሰዎች ይጠብቁ የነበሩት አሁን ይሄን እንኳን ከገባ ደግሞ በሚሊክ ወይ ባስኳል ወይ በሳተናው እንደዚህ አሉና አቃለሁን ፍቃድ ለማውጣት እነሱ ለመቀጠል ከሁለት አመት ስር በኋላ በቅንጅት ግዜ ተከለከለ እንደነበር አውቃለሁ እኛ ስደት ስንሄድ አልሄድም ብለህ እዚህ መቅረትን አውቃለሁ እንደሸኝህኝ እንዳወራን አውቃለሁ ቤትም ሳጋብዘኝ እናንተ ሂዱ ይቅናችሁ ባላችሁ በታገሉ እኔ ግን እስከ ሞት ድረስ እዚሁ ሆኜ ታገላለሁ ማለት ነው አረሳው ይገርማል እንትኑ ግን ያኔም ቢ ያልሁን ብለው ነበር በዛ ለማውጣትና በእነዚህ ጋዜጦች ለምን አልመጣህም አሁን ጥሩ ጥያቄ ነው። በነገራችን ላይ ሚኒሊክ የሚለውን ስም ይዤ ቢቀጥል ደስ ይለኝ ነበር። በጣም ከፍተኛ እርካታ ይሰጠኝ ነበር። ለምን ሚኒሊክ ኢትዮጵያ ካፈረቻቸው መሪዎች በሙሉ ትልቁ መሪ ናቸው ብዬ ስለማምን ማለት ነው። ዳግማዊ ሚኒሊክ ማለት ነው። ሁለት ሚኒሊክ አለ በታሪካችን ውስጥ። ቀዳማዊ ሚኒሊክም እንደዚሁ ትልቅ ጃይንት ናቸው። ሁለቱ ሚኒሊኮች በኢትዮጵያ ታሪክ ውስጥ ጃይንት ናቸው ብዬ አምናለሁ። ግን የዳግማዊ ሚኒሊክ ደግሞ የተለየ በአፍሪካም ደረጃ ባለም ደረጃ ሲግኒፊካንስ አላቸው እንደ እንትን ትርጉም አላቸው በአለም ደረጃ ትርጉም ያለው ሚና የተጫወቱ ናቸው ብዬ ስለማምን ሚኒሊክን ይዤ ብትከተል ደስ ይለኛል ነበር ግን ሚኒሊክ እኔ አይደለም እንደምታውቀው ሚኒሊክ የባለቤቴ የሚስቴ የሰርካለም እና ሰርካለም ደግሞ እዚህ ሀገር ውስጥ የለችም ውጭ ነው ያለችው ስለዚህ ያን ለማስመለስ የግድ ሳውዲ ሀገር ቤት መመለስ አለባት እና ያን ደጋፊ ፕሮሰስ ውስጥ መግባት አለባት እና ያንን ለጊዜው ማድረግ ስላልቻለች እሷ ስላልቻለች እኔ ያው ስራት መፈታ እና የህዝብን አደራ ደግሞ ለመወጣት ቀድም እንዳልኩ ከሁሉም በላይ እሱን ተአማን የሱን ለመተግበር የሚጠበቅብን ነገር ለመተግበር ኢትዮጵያ ስም ይዤ መጥቻለሁ። ኢትዮጵያ ስም በጣም እርካታ ሰጠኛል። በነገራችን ላይ እኔ ኢትዮጵያ ስም ስለጀመርኩ ብቻ ስሙ ራሱ እርካታ ሰጠኛል። ስሙ እርካታ ኢትዮጵያ የሚለው ቃል የመጣ ኢትዮጵያ እስከሚለው እና የሀገራችንን ስም የሚገለጽበት ነው በመሆኑ በጣም ከተሸለኛል። ግን ሚኒሊክ ቢመጣ ደግሞ ይበለጣል ማለት ነው። ከዚህም በማያንስ ደረጃ ደስ ይለኛል።
ሰርካለም መምጣት ተላሰበች ባል ምን ታስባለች? አዎ የሰርካለም መምጣት ነው ተፈልገው ግን የናፍቆት ጉዳይ አለ። ናፍቆት እዛ ሄደ ትውርት ጀምሯል እና እንደ ድንገት ብድግ ብሎ መምጣት ያስቸግራል። እሱም ቢሆን ችግር አልነበረ። በነገራችን ላይ ናፍቆት መጥቶ እዚህ ትምህርት መግባት ይችላል። እንደማንኛቸውም ሰው እንደማንኛቸውም ኢትዮጵያዊ መማር ይችላል። ምንም ችግር አልነበረውም። ግን የሀገራችን ሁኔታ ማጥናት አለብን። ይህን የምንለው ደግሞ ለሰርካለም እና ለእኔ ደህንነት አይደለም፣ ለናፍቆት ደህንነት ነው። ናፍቆት እንደምታውቀው እስር ቤት የተወለደ በመከራ ውስጥ ነው ያደገው። አባቱን አያውቅም እና ህይወቱ በሙሉ ህይወት ውስጥ በሙሉ መረጋጋት የለም። ስለዚህ አሁን ከዛ አምጥተን ከዛ አንስተን እዚህ አምጥተን ያልተረጋጋ ነገር ውስጥ ሀገሪቷ ብትገባ እሱ ላይ የሚያሳድረው ተጽዕኖ በጣም ከባድ ነው የሚሆነው። ስለዚህ ለሱ ነው አሁን ይሄ ሁሉ ወደኋላ የቀሩት ነው ስለሱ ነው። ሁኔታዎች አሁን በምንፈልገው በዲሞክራሲያዊ ሂደት ውስጥ የሚገቡ ከሆነ በዛ ፈሰስ ውስጥ የሚሄዱ ከሆነ ግን ሰርካለምና ናፍቆት ይመለሳሉ። እኛም ቤተሰብ አንድ ላይ ነው መሆን ያለበት። በነገራችን ላይ ደሬ እኔ ከሁሉም ወቅት የከበደኝ ባለፉት 7 ዓመታት ውስጥ አሁን ከተፈታ በኋላ ነው ከእስር ቤት ውስጥ ከነበርኩት በላይ አሁን ነው። አሁን ተፈትቼ ሄጄ አይቻቸው ከመጣሁ በኋላ በጣም ተቸግሬያለሁ። በጣም አስቸጋሪ ነው። ይሄ ነው በቃ መጨረሻ የፈተነኝ ወቅት እና አሁንም ሁልጊዜ በቃ በአካል እዚህ ሆነም ልጆች ጋር ከሷ እና ከሱ ጋር ግን ነው ልቤ እዛ ነው ያለው። አንዴ እስከተበት የተነሳንበት አላማ አለ እሱ ከእንትን ከዳር መድረስ አለበት። ለዛ ቀድሚያ መስጠት አለብን። ይሄ ምንም አያጠራጥርም። ይሄ እንደ ቤተሰብ የሚመስለው ነገር ነው። እንደ ግለሰብ ብቻ አይደለም። ሰርካለም እና እኔ እንደ ቤተሰብ የሚመስለው ነው። ያንንም ኢትዮጵያን ህዝብ መግዳት አንችልም። ለክም የግድ እስከመጨረሻው አብረን ነው መሞት አለብን ብለን ወስነናል። ግን እንደዛም ሆኖ ከዛ በኋላ ስትተገብረው ቀላል አይደለም። ለክም ከባድ ነው። እኛ እናንተ ሰርቤት ናችሁ ትልቁ ፈተና የነበረው ከልጆቻችን ጋር ሆኖ ነው የምንጽፈው። መስክም ሊፈቱ ይያልና ከሰርቤት አንተ ከልጅ ጋር ተለያይተህ ነውና ምን ያህል ከባድ እንደሆነ ኢቨን አንዳንዴ እንደሚሰማ ይታወቃል። ልክ በብርቱካን ሚድክሳ ጊዜ ተሰማኝ። እኔ አሳሰርኳት ልጅ እስከ ዩኒቨርሲቲ ድረስ። እኛ ሳንታሰር እናንተ ስታሰሩ የዛይነት ግልት ኮንሺየንስ ነገር ሁሉ እንቅልፍ ሁሉ አጣለው። አንዳንዴ እኛ ልጆቻችንን አቅፈን ምን ብለን ምናምን ከባድ ነው። አሁን የከመጣ 3 ሳምንት ነው ኢትዮጵያ ትልቁ ነው ከልጆች ጋር የተለየሁበት ጊዜ በጣም ነው እንትን የሚሻረኳቸው እና ከባድ ነው። ያን ያላበታት አውቀዋለሁ። አሁን ቅድም ያልከውን አሁን ዶክተር አብይ መንግስት መጥቶ ለውጡ ሰላማዊ እንኳን ቢሆን ብዬ አሰብኩት። እንዳልከው እኛ እኮ እያረጀን ነው የምንኖረው። ካንፈር ልጆቻችን ነው የእነሱ ህይወት ማበላሸት የለብንም። ጥሩ አባቶች መሆን አለብን። እና ያልከው የትምህርታቸው ጉዳይ ስለ ኢትዮጵያ መኖር ሳስበው እሱ ነገር ባለቤቴ ጋር ስንወያይ የልጆቹ ነገር እንቅፋት ሆኗል። እያወራን ነበር ስሙ እንደው ይሄ ሀገር ሰላም ሆኖ እንደዚህ ምንድን ደግሞ ልጆቹን መግደል እንዳይሆን አይነት ነገር አለና ትክክል ነው። በነገራችን ላይ እኔ እንደዚህ አንድ ነገር ላካፍልህ። አምስትርዳም እና ዲሲ ሄጅ ያየሁትን ስለእናንተ ማለት ነው። ኢሳት ውስጥ ስለምትሰሩ ሰዎች ብዙ ሰው ማያውቀው ማለት ነው። ኢሳት በመስራታችሁ የምትከፍሉት ማለትም እዛ ሆናችሁ ለሀገራችሁ ከምታሰሙ ድምጽ ባሻገር ቤተሰባችሁ የሚከፍለው ዋጋ ብዙ ሰው አይገነዘብም። ያ ቤተሰብ እንዴት ነው ዋጋ የሚከፍለው? አብረው ናቸው እኮ ብሎ ሰው ሊጠይቅ ይችላል። ሌላ ቦታ ብትሰሩ የተሻለ ገንዘብ ማግኘት ይችላል። ሁላችሁም እና ቤተሰብ እየተጎዳ ነው። እናንተ እዛ ኢሳት ላይ በመስራታችሁ ልጆቻችሁ ዋጋ እየከፈሉ ነው። እኔ አሁን እዚህ ባለቤት ቤቱ የሷስ ግድ እኔ ባለቤት በሚለው ላይ ያው መንፈስ አንድነት ስላለ ልትቀበሉ ትችላላችሁ። ልጆቹ ደግሞ ሌላ ነው። ገና ታዳጊዎች ናቸው እና የቤተሰቦቻችሁ የሚከፍለው ዋጋ ህዝብ የሚያውቀው አይመስለኝም። እና ተመልካቾች ይህንን እንድታቁላችሁ በጣም እፈልጋለሁ። የኢሳት ጋዜጠኞች፣ ቴክኒሽያኖች በአጠቃላይ ኢሳት አካባቢ የሚሰሩት በተለይ ሙሉ ጊዜያቸው የሚሰሩት ቤተሰቦቻቸው ዋጋ እየከፈሉ ነው። ሚስቶቻቸው ዋጋ እየከፈሉ ነው። ልጆቻቸው ዋጋ እየከፈሉ ነው። መኖር የሚገባቸውን ኑሮ እየኖሩ አይደለም፣ መስዋዕትነት እየከፈሉ ነው ማለት እፈልጋለሁ። እና እኔ የታዘብኩትን ነው የምናገረው። አዎ እንግዲህ ያው ልክ እውነት ነው። ያው እኛ ደግሞ ስናነጻጽረው አየህ ሁሌ ከሆነ እኛ ኢምንት የሚሆንብን እናንተን እያየን ነው። እስክንድርና ኢምንት ነው ሰው ህይወቱን እየሰጠ አደል ሀገር ውስጥ የያብ ነገር አለ። እናመሰግናለን። ለእንት ነው ሌላ ቅድም ያነሳው ነገር አለ። አምነስቲ ኢንተርናሽናል በቅርብ እውነት ነበረ ተሸላሚ ነበር በዓለም አቀፍ ደረጃ ካሉት መስዋዕትነት ከከፈሉት ተሰባይነት ከታገሉት መካከል አንዱ አንተ ነበርክ። እና ከተሸላሚዎቹ የመጣኸውም እዛው አምስተርዳም እኛ ጋር ነበረ። እና
ልጅ ጋር ቀድሜ ናፍቆትን ጉዳይ አስተነሳ እስር ቤት ነው የተወለደው አላየም ለረጅም ጊዜ ኢቨን ሳይኮሎጂካሊ የሚደርስበት ነገር እናውቀዋለንና ስልክ ደውለን ነበር አብረን አንዴ ታስታውስ ከሆነ ከአምስተርዳም ሰርካለም ጋር ደውላል እንዲያዋራህ ልጅ እንዲያዋራት ሲል ማውራት ብሎ አልቻለም ነበር እና ምን ሁሌም ላለን ልስተውል እንደው መጀመሪያ አስታገኘው የነበረው ፊሊንግ ላይ ነበር ስትገናኝ አንተና ናፍቆት ስንገናኝ መጀመሪያ አስታውሳለሁ እኔ እስካሁን ድረስ አይምሮዬ ተቀርጾ ያለው መኪና ውስጥ ነበር ያ ረጅም ሊመዚን ነበር ተሰማና ሊመዚን ውስጥ ስትንሽ ነጠል ብሎ ነበር የተቀመጠና ትውላይነ ልክ እንግዳ ሰው እንደሚመለከት ነበር የሚመለከት በፎቶግራፍ ነው የሚያገኝ እንግዲህ ከዚህ ሲሄድ 7 አመት ማን ነው 5 አመት ነበርና ልጅ ነው የልጅነት አምሮ ስለሆነ በደንብ አያስታውሰኝም አሁን እዛ ሲሄድ ወደ 12 አመት ገደማ ነው እና በዚህ መሃል በፎቶግራፍ ብቻ ነው የሚያገኝ እና በአካል ሳይን ክብሩ ረጅም ተነጥሎ እዛ ጓደኞቹ አሉ ምን አሉ ከለረጅም ጊዜና እኔ እየሰረኩኝ መለከተው ነበር ትክብሩ ያኝ ነበር ያጠናኝ ነበር በጣም ማዝ ነው አሜሪካን ሀገር ሁለት ወር ነው የተቀመጥኩት ልክ በሁለት ወር ነው የመጣሁት የተመለስኩት በሁለት ወር ጊዜ ውስጥ ቁጭ ብለን በደንብ ተረጋግተን በቃ ተነጋገርንበት ጊዜ የለም አንድ ጊዜ ማስታውሰው ቁጭ ብለን ልክ እንደሄድኩኝ ነው እኔ እና እሱ ብቻ ነበርን ቤት ውስጥ ሰርካለም እና እናቱ አልነበሩ ስናወራ አሁን እንዴት ነው ትመለሳለህ ምናምን የሚል የመመለስ ጉዳይ ተነሳ እና ሲነሳ አዎ እመለሳለሁ ስለው ስቅስቅ ብሎ አለቀሰ ስክስክ ብሎ አለቀሰ እና ከዛ በኋላ አንድ ኖት ያደረኩት ነገር ምንድነው ከዛ በኋላ ራቀኝ ነገሩ እኔም ጊዜ ማላገኝ ተከክብኝ ነው የሚለው እንግዲህ እንደዛ ነው የሚያስበው እና ያቺን አስታውሳለሁ ምናልባት ሲያድግ ያት እንዴት ይችላል ምናልባት አግት ሲያድግማ ምንም የሁሉ ጉዳት ያለው ለሀገር መሆኑን ለዘብ ደግሞ መሆኑን የፈጸምከው ነው ያገናዘበ ሲመጣ ያናል ጨከነበታል የጨካከኩን ቀደም እንዳልከው ያው ለይ ተከፈለ ህዝብ ለሀገር ለዓላማ ተብሎ ስለሆነ ነው ይሄ ነው ትልቁ ነገር ነው የወጣነውም ደግሞ የደም መስዋዕት መተከፈለ እነዚህ ልጆች የሞቱት ልጆች የሚወክል ስለሰለጋ እኛ ነን የምንወክላቸው እኛ ነን ድምጻቸው እኛ የነሱ ባላደረ ነው ዝም ብለን እኮ አይደለም የወጣነው የመንግስት ለውጥ ይቆል ልክ ነው የመንግስት ለውጥ ይቆል እኛ ለመፈታት መንግስት ሐሳቡን ቀይሮ አይደለም የፈታ ያሰሩ ሰዎች መሐል ላይ በሐሰት እንዳሰሩ ተጸጽተው አይደለም ይለቀቁ ግፊት ወስደው እነሱ ከስልጣን ወረድ ነበርባቸው የነሱ ስራ የገነቡት ስርዓት መገርሰስ እንደይባል ያንን ደግሞ ለማድረግ የደመሰዋትነት ተከፍሏል ያንን መስዋዕትነት ደግሞ ይከፈሉት የተሻለ ነገር እንዲመጣ የተሻለ ነገር እነሱ ብሮድሊ የተሻለ ነገር ነው ማለት ያ የተሻለ ነገር ዲሞክራሲ ነው ለዲሞክራሲ አማራጭ ነው በየትኛውም ሀገር ላይ ከዲሞክራሲ የተሻለ ነገር መጥቷል ስለዚህ ዲሞክራሲ ስራ ኢትዮጵያ ውስጥ መምጣቱን ማረጋገጥ አለብን ይሄንን ስለዚህ ደግሞ ዲሞክራሲ ስንሻ ደግሞ ዲሞክራሲውን ምናቆምበት ሀገር ያስፈልጋል ያንድነቱን ጥያቄ ቅድ ያመጣሉ ስለዚህ አንድ ኢትዮጵያ መኖር አለበት መጀመሪያ ዲሞክራሲውን ለመተግበር ምንቆምበት መሬት ያስፈልጋል ምንቆምበትን መሬት አጥተን ስለ ዲሞክራሲ ማውራት አንችልም ስለዚህ አንድነቱ ወሳኝ ነው የህልውና ጥያቄ ነው የምንፈልገው ነገር ማድረግ የምንችለው ሀገር ሲኖረን ቺና ጋር ከበተናት ወደ ምንድን ነው ወደ መንደር ነው የምንመለሰው መንደር ላይ የምናቆመው ዲሞክራሲ ፋይዳ ይኖረው ማቆሙም አይቻልም በነገራችን ብቻ ሀገር እቺ ሀገር ታስፈልጋለች እቺ ሰፊ ሀገር ታስፈልጋለች ከታሪካዊ ፋይዳነቷ ባሻገር ምንፈልገው ፍትሃዊ የሆነ ዲሞክራሲያዊ የሆነ ልማት ያለባትን ሀገር ለማቆም አንድነቱ ያስፈልጋል ለዚህ ሁሉ አንድነቱ ያስፈልጋል ለልማቱም ለዲሞክራሲውም ለፍትሁም ከዚህ በታች ከዚህ አንድ ደረጃ ከወረድን ሶስቱንም ነገር እናጣለን ስለዚህ ለምንፈልገው ነገር ለመተግበር አንድነቱ ስለሚያስፈልግ አንድነቱ መታገል ያስፈልጋልና ይሄ ሁሉ ግዙፍ ጥያቄዎች ስላሉ ያው ለዚህ መሰጠት አለበት የግድ ነው እንዳልከው በሂደት ነው ይሄን ልጆቻችን የሚረዱት እናንተ ልጆች አሁን ቀድመን እናነሳውታለ ልጆች የሚለብሱት አይለብሱ ልጆች የጓደኞቻቸው በሚሄዱት መኪና ውስጥ እነሱ አይሄዱ ጓደኞቻቸው በሚኖሩበት አይነት ስቶር ቤት ውስጥ ስታንዳርድ እነሱ አይኖሩ የሚፈልጓቸው ነገሮች አያገኙም ይሄ ለሀገር ተብሎ የሚከፈል ነው አሁን ላ አይረዱትም አሁን ፔን አለ ግን ያስ እንትኑ ይሄ ፔን አሁን ያለው ህመም ወደፊት ካደጉ በኋላ ወደ ፕሌዠር ወደ ደስታ ወደ ኩራት ይለወጥላቸዋል
ተከታዩን ጥያቄ መለስከብኝ እዚሁ ላዝቤ ነበር ከውጭ ነው የመጣው እስክንድር በከደና ኑሮ ነው የመጣው እና ብዙ ነገር አየህ ምንም ለረጅም አመታት ልልህ ነበርና ለምን ብለህ ባለቤት ስጫና በዚህ ህይወት ውስጥ እንደሱ መኖር መቆለ ልጅም ማኖር አለ ይሄ ነበር ጥያቄ ዲኖሪና አንዳ እንደው አንዳንዴት ብለህ ወደ ራስ ኑሮ ከጫናው ከመናቀው ያተመለሰ ወይ ነበር ያው መለስከው ራስ አንዱ ሰካለም ልጅ ሰካለም በነገራችን ላይ እኔ ሰካለም ባትኖር እዚህ መቀመጥ አልችል ሰርመለ በጣም ቤት መቀመጥ አለብኝ ብትለኝ ቤት እቀመጣለሁ ለምን ልጅ ወደነ ለልጁ ኃላፊነት አለብኝ አይ እንጂ እንዳፈልክሽ ልጅ እንዳፈልከ ብዬ መምጣት ከብደኛል ማለት ለምናገር ሀገር የሚጀምረው ለሁላችንም ከቤታችን ነው በተለይ አንድ ልጅ ካመጣው ለዚህ ዓለም ላይ ለሱ ወይ ለሷ መሰጠት አለበት ለሷ ኃላፊነት አለበትና በር ዘግቼባቸው ተጠርቻለሁ እናንተ ያፈልጋችሁ ነው ሆኖ ብዬ መምጣት ከብደኝ ነበር ይሄ እንግዲህ በግል ያለኝ ነው እንደዚህ ማድረግ የሚችል ሰዎች አሉ ነገር ግን ከነዛ ሰዎች መካከል አንዱ አይደለም የሷ ፍቃድ ለኔ በጣም ወሳኝነት አለው ልክ ነው እና ያንን ፍቃድ ሁሉ እንደሰጠችኝ እንደው ጠይቀያታለሁ ሳልጠይቃት እና በተለይ ቀደም እንዳልኩ እኛ የወጣን አሁን እየወራን ያለ ነው ከሷም ጋር ለመገናኘት ያበቃ የሞቱ ልጆች አሉ ይሄ እንዲሆን የነሱን አደራ መጠበቅ አለብን ለመጠበቅ ነው እኔ እንግዲህ አሁን እነሱን ለመጠበቅ እኔ በግሌ ብቻ ሳይሆን ያው ከእናንተ ጋር ከሁሉ ከዲሞክራሲ ጋር ከህዝብ ጋር ሆነን ዲሞክራሲ ወጣውን ድረ ዲሞክራሲ ነው አህ እንደ ለዲሞክራሲ ነው ያንን በአንድ ኢትዮጵያ ሳትፈርስ ማለት ልክ ነው ኢትዮጵያ ነው የምትባል ሀገር ላይ ዲሞክራሲያዊ ስርዓት ሁሉ ለማድረግ ማለት ልክ ነው እንግዲህ እስክንድር በዚህ ብዙ ነገሮች ላይ ደረሰብህ ዘርዝር ያልጨርሰውም ተዘግቧል ተጽፏል ከእጅ መሰበር ከምናምን ከስድብ ከዘር ላይ ያነጣጠረ ስድብ ከመቀበል ባልስታት ብዙ ነገር አሳልፈዋል እስር ያው እስር ቤቱ ቤት ነው ኑሮህበታል የኖርክ ነውና በዚህ ቤት ተወሰበት ነበር እሱን ስካትታውራ ታግዷል ታገድ መታገድ ያው ሉራስ ብሎ አቃቤ ህግ እንትን አቀረበ ያው ጥያቄ አቀረበ አቀረበ ያው ታገድ በዛው ታገዳል ታግዶ ፍርድ ቤት ውሳኔ ከመሰጠቱ በፊት ተፈታ ነው ያለ ምንድነው ቤቱን እኔ ቤቱ ይወረስ የተባለው ንብረት ይወረስ የተባለው እኔ እንዳንዷለም ነው እንዳንዷለም አራጌ የጸረ ሽብር ህጉ በኩል ነው የጸረ ሽብር ህጉ ደግሞ እንትን አስቀምጧል ስታቹ አስቀምጧል ያ ምንድነው የሚለው ኮሚሽን ይቋቋማል ያ ኮሚሽን ይሄ ንብረቶች የሚወርስ ከሽብርተኞች ላይ ንብረቶችን የሚወርስ ኮሚሽን ይቋቋማል ያ ኮሚሽን አልተቋቋመም ያ ኮሚሽን ምንድነው እንግዲህ በቲዮሪ ደረጃ ያለው ከሽብርተኞች ላይ የሚገኘውን ንብረት ወስዶ ለሽብርተኞች ለተጎዱ ሰዎች ጥቅም ያውላል ይሄ ኮሚሽን ስላልተቋቋመ ቤቱን መንግስት ፍለፊት መወረስ አልቻለም ማዝ ነው አይደለም ለማለት ነው ኮሚሽኑ ስላልተቋቋመ የሚረከብ ስላልነበረ ወደ አፈጻጸም አልገባም መታገድ ግን አግደውታል አሁን ቢሆን አልተመልሷል አይ እኔ አልጠየቅኩም ያው የሰርበሰር ካለም ስም የነበረ መኪና የቤት መኪና ነበር እሱ ታግዷል አንድ ደግሞ በኔ ስም የነበረ ቤት ነበር እሱ ታግዷል የእናቴን ቤት እንደዚህ ኦኬ ሌላው እስክንድር እንግዲህ በእስር ቤት ብዙ በቅንጅት ጊዜ አብረን ነበር አንድ ዞን ውስጥ ነበር ለረጅም ጊዜ ያለ ነውና በዛ ውስጥ እንግዲህ ያው ስላሳለፍነው አልሄድም ግን በዛ ውስጥ ስላሳለፍ በእስር ቤቱ በቅንጅት ጊዜ ስለነበረው ስለፍርድ አፈጻጸሙ እዛ ውስጥ ስለነበረው ሁኔታዎች መጽሐፍ ጽፈህ ታግደውብህ ነበር እስኪ አውራን እሱ እንዴት ደረሰው እንዳይታተም ማለት ነው አዎ ታሪኩን አንተ ሙሉ ታውቃለህ ግን ተመልካቾቻችን አያውቁትም እና በጨረፍታ እንትን ለበለው ያው እንግዲህ እስር ቤት ውስጥ ቁጭ ብለን ታስታውስ እንደሆነ እኔ ብዙ ጊዜ ጽፍ ነበር እና እዛ የነበሩት ማስታወሻ ውስጥ ነበር እንደ ዳያሪ ወስድ ነበረ እና ከእስር ቤት ውስጥ ያስ እንትን ብለህ ነው በድብቅ ነው ታስወጣው በድብቅ አስወጣሁት እና ከተፈታም በኋላ ወደ መጽሐፍ ቀየርኩትና ማተሚያ ቤት ሄድኩ ያው ከተፈታም በኋላ ታስታውስ እንደሆነ በቃ ሁሉ ነገር አዲሱ ሚሊኒየም ነው ሁሉ ነገር በይቅርታ ታልፏል የሚል ተስፋ ነበር የተሰጠው እና ሁሉ ነገር ተረስቷል ከዚህ በኋላ አዲስ ምዕራፍ ነው የሚል ነገር ነው ካቶ መለስ ዘመን ነበር በጊዜው ከነበረው ጠቅላይ ሚኒስትር ማለት ነው እኔ በዛ መንፈስ ይሄን መጽሐፍ ጽፌ ማንንም አይነካኝም ብዬ ወደ ማተሚያ ቤት ስከንፈድኩ እና ማተሚያ ቤት ገባ ተከፈለ አስተዋውሳለሁ ቀብዱ 60 ሺህ ብር ተከፈለ 100 ምናምን 120 ነው ምናምን 130 ሺህ ብር ነበር ኮስቱ 570 ምናምን ገጽ ነው ገጽ ኦኬ ምን ያህል ኮፒ ነበር ያዘዝከው ኮፒ እኔ እንጃ አላስታውስም ምንም ነገር
I was able to get a lot of money. የወረቀቱን የህትመቱን ጥራት መከታተል ጀመርኩኝ እና ኢንፋክት ጠዋት እዛው ይሄ ወደ ቤት መሳ ተመለስኩኝ አንዴ ስራ አለበለም እና ወደ ቤት ወደ መሳ መመለሳለ ወደ ቤት መሳ ተመለሽ ስልክ ይደወልልኛል ስልክ ሲደወልልኝ የማተሚያ ቤቱ ባለቤት ነው እና አስከንደራለኝ አቤት በጣም ፈልጋለሁ አስቸኳይ እንድትመጣል እኔ ደግሞ የመሰለኝ ቴክኒካል ችግር ነው እዛው ከማሽኑ ጋር ተያይዘ መስሎኛል እና እንዲወጣ ይጣደፈን ስለነበር ስለዚህ እስቲ ቆይ ምንድነው ብዬ ተነስቼ ሄድኩ እዛ ስደርስ ገና ቢሮ ውስጥ ስገባ ቢሮ ውስጥ እንደዚህ የጋራ ቢሮ ነው ያለው ብዙ ሰዎች አብረውታሉ እነሱም በሙሉ ወጥዋል እኔ እነሱ ብቻ እንድንቀር ማለት ነው ኦኬ በቃ አሁን ነገር እንዳለገበት ወጥዋላቸው በሙሉ እዛ ቢሮ ውስጥ የነበሩት ሰዎች ወጡ ደጅ ቁጭ አሉ አሁን እነሱ ወጡ በኋላ በረዘጋና እስከንደር አሁን በጣም አዝናለሁ ገንዘብ ልመልስልና ይሄን መጽሐፍ ማተም አልችልም ማለት ለምን አይ ደህነቶች መጥቶ አስፈላል ይሄ መጽሐፍ ታትምና በህይወት ነው የምመጣው ብለውኛል እና የህይወቴ ጉዳይ ነው እኔ አሁን ለተነሳው ፊልም አላስከፍልህም ለፕሌቱም አላስከፍልህም ብቻ 60 ሺህ ብር ሙሉ እንበልሳለሁ እና በጣም ይቅርታ አድርግልኝ አለ ያ ምን ማለት ይችላል እንደዚህ ሲል ሻልኩት ወጣሁኝና ሶታ ይሄን በኋላ ላይ የሰርኩት በነገራችን ላይ ያን ግን እስቲ ቆይ ላሰርካለሁ ልንገራት ያው ለእናንተም ልንገር ብዬ ወጥቼ መኪና ውስጥ ገብቼ ሲሄድ እዛ በር ላይ ለካን ያለ እኔ እንግዲህ ሌላ ቦታ ነበር ማለት ነው በር ላይ በነጭ ዳትሰን መኪና ውስጥ ሶስት ደህንነቶች ቁጭ ብለው ይጠብቁ ነበር እና በመኪና ሲሄድ በኋላ እንዳይፈልገዋል ቁጭ ብለው ያነሱ መኪና እየተከታተሉ ሄድና ከዛ በኋላ ብዙ አልተከተሉኝ ዝም ብለው ወደ መሄዱበት ሄዱ እና ይሄ ነው የሆነውና ይሄ አሁን ኦኬ ታገኘው ይሄ ነው ይሄ እንግዲህ ቤት ተቀምጦ ነበር እኔ ታስረይ ዛሬ 10 አመት ሙሉ ነው ባለቻቸው ይገርማል በጣም ይቃዲት ታሪክ ነው ፊልም አ ፊልም ነው ፊልም ነው ይሄ ፊልም ነው ደግሞ ይሄ ፊልም ነው አ ፊኒሺንግ ላይ ደርሶ ነበር ኦሬዲ ይካፍተም በቃ ፊልም በጣም ይገርማል የቃሊቲ እስር ቤት ነው የሚለው የቃሊቲ ሚስጥር ሲሳይ አገና ይጻፈዋል አንዳንድ ሰዎችም ጽፈዋል አክቹአሊ ይሄ እንደ ዲያሪ ከሆነ ለየት ያለ ይመስለኛል ለየት ይላል ለምሳሌ እዚህ ጋር መጣ ነገር አለ አንተም ባለ የስረኛዋ ሰርካለምና የልጃው መዳያት ይላል እስኪያም ሐሙስ ሐምሌ 13 ቀን 1998 አንድ ዲያሪ ነው 2 ሰዓት ከ10 ሲሆን ፍርድ ቤት ለመሄድ ለባብሼ ጨርሼ ከክፍል ይወጣው ከክፍል ይወጣ ማሙሼ ታማረ በር ላይ ቁጭ ብሎ ጫማውን ያስር ነበር አንተ ደካማ ተሻለህ ብዬ ቀለድኩበት ከሰኞ ጀምሮ በጠና ታሞ ነበር የሰነበተው አርኤፍ ሪላፕሲንግ ፊቨር የምትባል በሽታ እንደያዘችው ነግሮኝ ነበር ይቺ በሽታ በተባይ የምትተላለፍናት ተብላ በስረኛው ዘንድ በጭጉ የምትፈራራት ደና ነኝ ደረጃም ኮታም ማማደኝ ደረጃ አጥቶል የነጻነት ጋዜጣም ከተዛጋጀው በእኛ ክልል ውስጥ ካሉት ስረኞች መካከል አንዱ እኔን ማለት ነው እጄን ጠይቀው አብዬ ወደ እነ ደረጃ ክፍል አመራሁ በር ላይ ከመድረሴ በፊት ግን እንቅልፍ ላይ መሆኑ ተነገረኝ ገብቼ ቀሰቀስኩት ምን ነው ደሬ ብዬ ጠየቅኩት አሞኛል ወገቤን ራሴን መገጣጠሚያ ሁሉ አስጨንቆኛል ማሙሸትም ይሄን ነው አመመኝ የሚለው ብዬ መለስኩለት ተላላፊ በሽታ የተባለው እውነት ነው ማለት ነው ያሳስባል በስር ቤት እንደ ቀልድ ታሞ እንደ ቀልድ መሞት አለ ፍርድ ቤት አልሄድም አለ ደረጀ መታመሜን ግን በማስ ሚዲያ እንዳይገልጹብኝ አባቴ ከኮምቦልቻ ወይም ደወሎ ሮጦ ነው የሚመጣው አደራ ለፍርድ ቤት ንገር ሊበ ማለት ተማጸነኝ የደረጀ አባት ወደ ኮምቦልቻ ከተመለሱ ጥቂት ሳምንታት ብቻ ነበር ያለፉት በሰባዎች እድሜ ክልል ውስጥ ያሉ ሰው ስለሆኑ ያለ ይቀጥላል I'm not sure. የነሱ ፈቃድ ያገኘው ወደ ሆስፒታል ይሄዳል ለክ እንደዛ ነገር ነበር ለክና አሳ በሽታ አሁን እስከ እስረኛ መስጨርስ በሽታ ላይ በነገራችን ላይ ኢትዮጵያ ሰርቪስ ታሪክ ሲጻፍ
እቺ በቃ አንድ እንትን ነች አንድ መገለጫው ነች ትክክል ማንንም እስረኛ ገብቶ የሚሞቱም አለ ነገር ስለዚህ አንድንዶች አይችሉት ወዳክ ዛ ስለማይደርሷቸው ጭምክ ምንም ስለማይደርሷቸው እርግጥ አብዛኛው እስረኛ አይሞትም በጣም ይታመባታል ብዙም እስረኛ ይሰቃይባታል ግን አንዳንድ እስረኛ ይችላል የማይችላል እንደዚህ ይላል ይሞታል ግን አብዛኛው ወደ ለምናገር በዚህ አይሞትም ግን ታማለች እርግጠኛ ነኝ አላዛችሁ ተሰቃያለች በጣም ተሰቃያለች ስታጠራራ መስጥልና ናስታውሳታለ ሌላ ወስክንዱ እንግዲህ ስለስር ቤት ብዙ ነገር እርግጠኛ ነኝ ልጻፍክ ቀልዶቻችን ነው አለ ያን ማቀልዶች እዚያ ስለዚህ ብታነብቴ መጻፍ ከምፈይ የነካሽ ደብ እና ፕሮፌሰር ይሁን ተጽፏል ይሄ በናፍቆት አይደል ስቀልል የነበረው በነገራችን ላይ ዛኩሉ ስሚያወጣ እንደ ተናፍቆት ሳይወለድ አርባቶቻችን ያኔ ነበር ሰርካለም በሌላ ዞን ውስጥ እና ነፍሰጡ ነች ታስራ እስክንድር ደግሞ እኛ ጋር አንድ ዞን ውስጥ ሌላ ጋር ነበር እነ ሰርካለም እነ ብርቱካን ኤሌክሳንድር ላይ ነበሩ ያኔ ሳይወለድ ነው ናፍቆት ተብሎ ስሚያወጣለት ያው መሆን አለበት ብላችሁ አልተም ሰርካለም ስላላችሁና ይሄ ባጠቃላይ በተለይ ያንተ ትቀልዳችሁ በዚህ በዚህ ምን ይሁንለት ሲባል በጣም ተጽፏል ያስቃል እና ገስታችሁን ታረቡ እስክንድር በነገራችን ላይ ይሄም ራሱ ልጅ ነው ልጅ ነው ከናፍቆት ተከታዩ ልጅ ነው ተይዞ በነበረ ልጅ ነውና እንኳን ደስ ያለ እዚህ ደረጃ ላይ በመድረሱ እርግጠኛ ነኝ በቅርቡ ይታተማል ማለት ያስብኝ ለማሳተም ያስብኝ እና ከታተመ ያው አንተ ለመጀመሪያ ይላክላል ለስረኞች ይላካል ኦኬ አስባለሁ እና ይሄን ስለዚህ መጽሐፍ አንድ ነገር ተናገር ካልከኝ አላልከኝም ግን ራስህ ልናገርና አብዛኛው ነገራችን ላይ እንደው የከተናገርከው አይቀር የሚታተመበት ጊዜ እንደው እስከ መቼ ሆናል የሚለው ለአድማጮቻችን መስፈራቸው እስከ ጥቅምት እሺ በጥቅምት ውስጥ ሊወጣ ይችላል ብዬ አስባለሁ እሺ ስለዚህ መጽሐፉን አብዛኛው ነገር አብዛኛው መጽሐፍ በነገራችን ላይ ምርጫ 97 ላይ መጠቀቅ ነው ለምን ታስታውስ እንደሆነ ጉዳዩ ምርጫ 97 ነበር እዛ ላይ ለዓለም ምክር ቤት ስብሰባዎች ልክ የቀንጅት ለዓለም ምክር ቤት ስብሰባዎች ፓርላማ ውስጥ እንደባንደባ ከምርጫው በኋላ የተደረጉ ህዝባዊ ስብሰባዎች እንዳላል ቨርባተም ነው ያለው ቨርባተም ማለትም ቃል ዘረ ሲነበርና ያንን ዘመን እንትን ለማለት ያንን ዘመን በደንብ ጥሩ አድርጎ የተቀመጠበት ያንቱኑ ሁኔታውን ስለሚያመች ማለት ነው እነዛ ታስተውስ እንደሆነ ማስረጃ ብለው ዲቴል ነገር ላይ ገቡት በጣም ዲቴል ነገር ላይ ገቡት እንትን ጫፍጫፉን አይደል ልክ ነው እንዛ ላይ ቀረዋቸውን ዲቴል ነገሮች ደግሞ እኛ ይዘናቸዋል በተለይ በስራ ላይ በነበርንበት ሰዓት እንኳን ያላየናቸው ቪዲዮዎች እንዛ ላይ ቀረቡት የቅንጅት ምክር ቤት ስብሰባዎች ማለት ነው እና ያን ሁሉ እዚ ላይ ትክክል አንተ ገብረዋስ የሰሙ ራስኮ ስሜት ያሁን ዝባይ ስብሰባዎች ላይ አንተ ጋር ኮስ መጣ ምሳት ጋብዘኝ ለሌር ስል አንተ ሰው ያገኘኝ ይያለቀርኩ አንድ አንዴ ጋ ሰው ደግሞ እንደው እንትኑ ከመረሳው ስካውድ እስከሚያስቀኝ የደምሶ አትሌት ይከፈላሉ የ15 አመት ልጅ ተገድለው የባንክ ዘራፊ ተብሏል ምንም ይካድ አይደለም የአዲስ አበባ ህዝብ ጀግንነቱን ያሳየበት ጊዜ ነው ሆኖ በዛው ልክ ደግሞ በዛ ስብሰባዎቹ ዝም ብለው አዳድል ሞቅ ሲል ሞቅ ብለ ከዘቀዘና አንድ ሰው እየተዛል እናንተ ቤት ስመጣ ነው ቦርድ 18 ስብሰባ አስተያየት እየሰጡ ሰው ይላችሁ ሰው ፓርላማ አንግባ አንግባ ሲሉ እነ ዶክተር ብርሃኑ እንኳን ፓርላማ ገብታችሁ በአራት ኪሎ በኩል ብታልፉ እንፈረዳችሁ ብሎ ጭብጨባው ድብሎ ዘራፍ ወይ ብሎ ትልቅልቅ ብሎ ሰው ያታስረን የነበረበትን ጊዜ ታል እንደውም እንደጠበቅ ነው እኔ አሁን የሙስሊሞችን ትግል ማደንቃቸው አይተህ ከሆነ መሪዎቻቸው የሙስሊም መፍትሄ አፈላላጊ ለረጅም ጊዜ የጠየቋቸው እኛን ግን የነበረን ብዙ አልነበረም ከታሰብን በኋላ እና እንደው ቃሊቴ የጻፍኳት ነበረች ጥብሪያዶስ አለን እንዲያከበበን ያሳው ግብዣ ለተስፍራ ያጣበበን ያ ሁሉ ተከታይ ያደረግነው ተስፋ ቀራኒዮስ እንደርስ የታባቱ ተፋ ብያለሁ ትናንት በጣም ሰናደች ነበር እንደዚህ ሁሉ ብያት ነበርና ያ ሰውዬ አቃቸዋለሁ አንድ ጊዜ ብቅ ብለው ጠፍቷል ተፈትቼ ያገኘኋቸው የተፈታን ጊዜ ማለት ነው አንተ ደረጃ አይደል እንዲ የነፃነት ጋዜጣ ና አሉ ነገር ያለው ኮላንተ ወስ አባቴ በልጅነት ኔ አሉ በሰርቀ ታስር ሰው ደብድበህ ገለ ታስር በፖለቲካ ግን እንዳትገባ ብለው ፖለቲካ በቅሩ ልጅ ብለው
ይሄ እንግዲህ አሁን ያላችሁ ያ ሰውዬ ናቸው ማለት ነው። እና ነገሬ እኮ በጣም ስከለ ብር ሰውዬው በጣም ያስቀ ሰውዬ ናቸው ሲፎክሩም። እና እንዲህ አይነት የህዝብም ስሜት መዋሸት ስለሌለብን እንዲህ አይነት ደጋፊዎችም የታዩበት ነው፣ ጀግሎችም የታዩበት ነው ለማለት ያህል ነው። እስኪ እንትን ያልኩት ነው። እስኪ ወደ ሌላ እንደው ይህን ስለመጽሐፉ ስለምንካወራ እንደው የአሁኑን ጊዜ ከተፈታ በኋላ ያለውን ነገር ቅድም እንዳልከው የተፈታችሁት ህዝብ በከፈለው መስዋዕትነት ነው። ጠቅላይ ሚኒስትሩም ይህን አምነዋል። እንኳን የእናንተ መፈታት የእርሳቸውን ወደ ስልጣን መምጣት ተናግረዋል። መስቀል አደባባይ እነዛ ልጆች ባይሞቱ እኔ እዚህ ቁሜ አልናገርም ነበር ብለዋል። ትክክል ነው። እሱ የሚስተባበል አይደለም። አንዳንድ ሰዎች ድሉ የኔ ነው ያሉ ክሌም እያደረጉ ሲያደረጉ ለምን እንደሆነ ይገባናል። ያን የሚያደረጉት ሊበዘብዙ እያዘጋጁ ነው። ይሄ ሁላችንም የከፈልነው መስዋዕትነት መሆኑ ግልጽ ነው። ይሄ ትግል ኦቨርናይት አልመጣም። አሁን ከምናወራቸው ምርጫ 97 አለ፣ ከዛ በፊት የነ ፕሮፌሰር አስራት የብዙዎች አለ የሞቱለት ትግል ነው። ሲያዝ መጥቶ አሁን ደረጃ ላይ ደርሷል። ኢሳት የዛሬ 89 ዓመት ሲቋቋም ብዙ ሚዲያዎች አልነበሩም እና እኛም ከፍለናል። እናንተ ስታሰሩበት መፈክራችሁ እኮ ምንድን ነው? ኢሳት ኢትዮጵያ ህዝብ አይን ባጀሮ ናጀሮ ኢትዮጵያ ህዝብ ባለውለታ እዚህ አራት ኪሎ ነበር በነገራችን አራት ኪሎ ላይ የእናንተ ፎቶግራፍ በትልቁ ተሰቅሎ ነበር። ትክክል። የአንተ የሲሳ የፋሲል ምናምን የእናንተ በቃ በጥቃ በትልቁ የሪዮት ምናምን የሴቶች ተሰቅሎ ነበር። በኋላ በዚህ ግርግሩ ሰዓት ነው የተነሳው። እንዶ ለማጋራን ቢሳይ እና እኔ የሰው ገብሬ እብድ በተባሉበት ጊዜ ሞተው ራሳቸው ማቃጠላቸው ሳይቀር ድምጽ በጣ የኢትዮጵያ ህዝብ ድምጽ በታፈነበት ጊዜ ተናግረናል። እና አቶ በቀለ ገርባ ካቲና በገባባቸው ጊዜ ብዙዎች ሚዲያ ባጡበት ጊዜ የብዙዎቹ ንዝር ኢሳት ተናግሯል ያለኝ ምንም እንትን ባልነበረበት ሰዓት እና እዚህ ምልል ይሄ ነው የኢሳት ነው ላይ አይደለም ኢሳትም አለበት። እናንተ የከፈላችሁት መስዋዕትነት እና እንደው ለማራጌ እና በበቀስቱ እና ኦርባን አዴሊሳ እና ብዙዎች ከፍለዋል እና ይሄ የጋራ ድምር ውጤት ነው። ሁላችንም ጠብታ ያለበት ነገር ነው። ዶክተር አብይ ተናግረዋል ያሸነፍ ነው ሁላችንም እውነት ነው። በዚህ አስማማ ይሄ ከሆነ አሁን ያለው ሁኔታ እንደው አንተ እንዴት ነው የምትከታተለው? እንዴት ነው እየተመለከትከው ያለው? በተስፋ በስጋት ወይስ እንደው ባሉታዊ መልኩ እንዴት ታየዋለህ? አሁን እየመጣ ያለው ለውጥና ሂደቱ ዳሪ የኢትዮጵያ ፖለቲካ በየሳምንቱም አይደለም በየቀኑ እየተለዋወጠ ነው። ድሮ እንደው በአመታትም አይለወጥ ነበር። በተለይ መለስ ዜናዊ በነበሩበት ጊዜ፣ አሁን ግን በጣም በፍጥነት እየተቀያየረ ነው። እኔ ከእስር ቤት ስንወጣ በነበርንበት ቦታ ላይ አለን ነው ምንም ከእስር ቤት ስንወጣ ስንጠየቅ ስንል የነበረው መንታ መንገድ ላይ ቆመናል። መንታ መንገድ ላይ ቆመናል። ይሄ መንታ መንገድ አንዱ ወደ ብጥብጥ፣ ወደ መስቀልቅል፣ ወደ እልቂት ልክ እንደ ሶማሌ ማለት ነው። የሶማሌ ታሪክ የምንደግምበት መንገድ ነው። ሌላኛው የደቡብ አፍሪካ መንገድ ነው። የዲሞክራሲ፣ የሰላም፣ የልማት እና ሁላችንም አሸናፊ የምንሆንበት መንገድ ነው። አሁንም እዛ ላይ ያለ ግን እዚህ ቦታ ላይ ቆመን አንቀርም። የግድ ወደፊት መሄድ አለብን። አሁን እስካሁን ድረስ እዚህ ቦታ ላይ ቆመን የቆየ ነው ውጭ ያሉት የፖለቲካ ድርጅቶች ሀገር ውስጥ ገብቶ እስከሚያልቁ ነበር። አሁን ያ ሂደት አለቀ። አሁን በመጨረሻ ላይ ኢህአፓ ገብቷል እና አቶ መርሻ ሸጋፍ ገብተዋል፣ ኦነግ ገብተዋል፣ ኦብነግ ገብተዋል፣ ግንቦት ሰባት ገብተዋል፣ ኢህአፓ ገብተዋል፣ ሌሎችም ድርጅቶች ገብተዋል። አሁን ከዚህ በኋላ ምንድን ነው የሚደረገው የሚለው ነገር ወደ ጠረጴዛ እየመጣ ነው። ጉድ ወደዛ መሄድ አለብን። ሁኔታዎች ባሉበት የቆሙት ይሄ ሂደት እስኪያልቅ ነበር። አሁን ነው እንግዲህ እና እዚህ ቦታ ላይ አሁን በሁለት መንገድ እየተሳበ ነው። አንድ የዲሞክራሲ ድምፅ አለ። የዲሞክራሲ የአንድነት ድምፅ አለ። ይሄ አንድ ሳንቲም ሁለት ግልባጭ። በነገራችን ላይ ዲሞክራሲን ስናነሳ አንድነቱ የሌላው የዛው የሳንቲሙ ሌላው ግልባጭ የዚህ ድምፅ አለ። አንዱ በሌላ በኩል ደግሞ ያለው የማፍረስ የብጥብጥ የኢዲሞክራሲያዊነት ከዛ ማሻገር ድምፅ ደግሞ አለ። አሁን ሀገራችን በሁለቱ አቅጣጫ እየተሳበች ነው። እዛ ቦታ ላይ ያለ እየተሳበች ነው። ለምን እንቅስቃሴ ወደ እንቅስቃሴ ውስጥ መግባት ስላለብን ከዚህ በኋላ በዚህ ቁመናችን እስከ መጨረሻ መቀጠል ስለማንችል አሁን በሁለት በኩል እየተሳበች ነው። ቡራዩ ላይ ያየ ነው።
بتبت يزا نزرق يزا ما قالش أويا يعني نمت أول سنة هون إن رافل ما ساعات لا يدرسنا آه إن تصفى ما درج تصفى ما درج هو بزي بس بده هو في كمان قدر الدنيا بديمقراسي نا بند النت وما قدر الدنيا إيه بتبت إيه ديمقراسي النت إيه ما بتعتم هاي اللي ما له السودان مو بقول لك ميتا يلا بعمر أكملية سايم أكملية سايم إيه بنا قرأتنا بعمر هات زوجة بتشاي سبع سبعة دلنا أرجع إيه إنما اسمه إيه تشنفه إيه هات عمرار إيه بزي فاسوس بنا بزي فاسوس طالع بس سودان يا دمو ليلو شيء متر إيه هات إنسرعات لما فرس سينكاس على قصيدة برو بعده بزي فاسوس تيجي كبر يايي ناتشون نا قرأتنا هم بروتاك تشوفي تسابتشون እኛ ባለን ጉልበት ሁሉ የዲሞክራሲ እና አንድነት መንገድ ለማጠናከር እንሰራለን። ይሄን መስመር የሚደግፈው ህዝብ በዚሁ አሁን መስራት አለበት። ድምጹ ማሰማት አለበት። ሌላ በቃ እንዴት ነው መስራት አለበት? መስራት አለበት። እንዴት ነው መንቀሳቀስ ያለብን? ቢልሁን በሁለት ነገር አንድ ድምጹ ማሰማት አለበት። ህዝባዊ ስብሰባዎች ሲጠራ ህዝባዊ ስብሰባዎች ላይ መውጣት አለበት። ለሀገሩ እና ለዲሞክራሲ ብሎ ማለት ነው። የፖለቲካ ድርጅቶች ለዲሞክራሲ እና ለአንድነት ይቆሙ። ፖለቲካ ድርጅቶች መደገፍ አለበት። ከማናቸውም ጊዜ በላይ አሁን ወሳኝ ወቅት ላይ ያለ ነው። መንግስት ላይ በተዘበጥ መንግስት ላይ በተለያየ መንገድ ተጽዕኖ ማድረግ መቻል አለበት። እና ዝም ብሎ ገለልተኛ ሆኖ ተመልካች መሆን የለበትም ብዬ ነው ማለት። ለምን አሁን ቅድም አሁን ጠቅላይ ሚኒስትር ወጥቷል። በዚህ በደቡብ አፍሪካ መንገድ እንዴት ሆነ ሁላችንም ማሸነፍ የሚሆንበት መንገድ ነው። በዛኛው መንገድ ምን ይልቆ ነገር ሁላችንም መንከስበት ከጥቂቶች ሰዎች በስተቀር ጥቂቶች አሉ ጽንፈኞች። ይሄ ማንኛቸውም ማህበረሰብ ውስጥ አለ። ማንኛቸውም አሜሪካን ሀገር ሄደው ከአለም እጅግ የበለጸገችው አሜሪካን ሀገር ሄደው ጽንፈኛ አለ። ያለውን ልማት ያለውን ዲሞክራሲ ማይወድ ኃይል አለ። እንኳን እንደኛ አይነት ሀገር ማለት ነው ገና ያለማች ገና ዲሞክራሲያዊ ስርዓት ያልሰፈነባት ሀገር ማለት ነው። እና ይሄ ለደናግጠን አይገባም። እነዚህ ጽንፈኞች ምኖራቸው ሁሉም ህብረተሰብ ውስጥ አሉ። ግን ልንታገራቸው ይገባል። ምንታገራቸው ሰዓት ደግሞ አሉ በሰላማዊ መንገድ ቅድም እንዳልኩ አሁን የዲሞክራሲ እና አንድነት ድርጅቶች የዲሞክራሲ እና አንድነት ሚዲያዎችን ድምፆችን መደገፍ የሚያስፈልግበት ሰዓት ላይ ህዝቡ እንደ ተልእኮ ሊወስዱ ይገባል እያስባሉ። ልክ ነው እስክንድር። አንዳንድ ሰዎች ምን ይላሉ? አሁን የምታያቸው አስተላልፎች ይታያሉ። በሁለት በኩል እየተሳሳቡ ያሉ አስተላልፎች አሉ። በዚህ በኩል ጽንፈኞች አሉ። በዚህ በኩል በትክክለኛ ይሄን አግራችንን ወደ ዲሞክራሲ እንወስድ በሚለው በዶክተር አብይ ጥሪ መሰረት መጥተው የሚሰሩ አሉ። ቀደም እንዳልከው ነው ተሸናፊዎቹ እንትን ውስጥ በማፍረስ ውስጥ የህዋታ ኃይሎች ይሉበትም አይባልም አሉበት። ግን አሁን ከነሱ በላይ አደጋ የፈጠሩት ሌሎች ናቸው። ሌሎች ናቸው በተለይ ግልጽ ለማድረግ ያል የሚለው አለ። በኦሮሞ በኩል ያሉ ጽንፈኞች አሉ። ዶክተር አብይን ራሳቸው ይህን ነገር በምትናገርበት ጊዜ አንዳንዶች ኦሮሞ ፎቢያ ይሏል። ዶክተር አብይ ኦሮሞ ናቸው፣ አቶ ለማ መገርሳ ኦሮሞ ናቸው፣ ብዙዎቻችን ወዳቸዋል ከኔ ጀምሮ ለመናገር ያህል ማለት ነው። ሶ ይሄ ነገር እየፈረሰ ያለው ስትመለከት አንዳንድ ነገር ከንግግሮች ነው የሚጀምሩት። አንዳንድ ነገሮች ቅድም እንዳልኩ ነው ድሉ ክሌም ስታደርግ ለህዋት ደርግን የጣልኩት እያለ ነው 27 ዓመት የረገጠ ተው በዚህ ቦታ ላይ ብቃት ያለው ሰው ሹሙ፣ ተው የፖለቲካ ሹመታ ታደርኩት ይሄን ቦታ ስታጨው እኛ በታገል ነው ይሏል። ትግሩን ደሞዝ ማግኛ ዲቼንስ አደረጉት። ለፍትህና ለዲሞክራሲ የታገሉ ነበር ይመስላል። ዘሴ ማሆን ያ ነገር ድሉኛ ነው ሲል ያን ለመጠቀም ነው። አንዱ ይሄ ይታያል። ዶክተር አብይም ብዙ ጊዜ ከታተላቸዋል ወደ ንግግራቸው ይሄን ነገር ሲያስተባብሉ ያያቸዋል። እኛን ያሸነፍ ሲባል አሸናፊ ሁላችንም ነው ሲሉ ሰማቸዋል። ዘመኑ የኛ ነው ይላሉ አንዳንዶቹ። ዶክተር አብይን እከታተላለሁ ዘመኑ የሁላችንም ነው ሲሉ ሰማቸዋል። እየታገሉ ነው ያሉት። ያን ነገርም እያስተባበሉ ያያቸዋል። ይሄ ነገር ግን ይሄ ሁሉ ፍትጊያ የሚታየው ከማን ጋር ነው? ከነዚህ ወገኖች ጋር የመጣው ኃይሉ መሰብሰቡ በተለይ በነዚህ አንድን ሳይሉ መግባቱ በአዲስ አበባ የታየው አቀባበል ተደርሶ መደናገጦች ተፈጥሯል። አሁን ቅድም ያልከው ነገር የቡራዮ ተፈጥሯል። ያ ብቻ አይደለም ሰሞኑን ሁሉ የወጣ መግለጫ አለ። ምናልባት አምስት የኦሮሞ ድርጅቶች ያወጡት መግለጫ አለ። አዲስ አበባ ያኛላት ግን ኑሩ ፈቅደንላችኋል አይነት ያለው መሴጅ ማለት ነው። ይሄ ሁሉ የዶክተር አብይ እከተለዋለሁ ያሉትን ነገር
ሌላው ዝም ጠባጫሪ ነገር ነው የሚሆነውና ወደዚህ አይነ ነገር ጥሯል ነው አንዳንድ ወገኖች ይላሉ ለምን እንደው ዶክተር አብይ ይሄንን ማስተካከል ያልቻሉት እንዲህ አይነት ጠባጫሪ ነገሮች ሳይቃጠል በቅጠል ካልተባሉ ነገ ጧት ግጭት ፈጥሮ ሌላ ነገር ሊያስከትሉ ይችላሉና እንደዚህ ቆስቋሽ ፕሮቮካቲቭ የሆኑ ነገሮች ለምን እንደው ዶክተር አብይ በእንጭጭ ማያደርጉ ስለ አንዳንዶቹ እንደ ጉልበቱ አንሷቸው ነው ይላሉ አንዳንዶቹ ገና ይሄ ደህንነቱ መከላከያው ምናምን እንደዚህ ነው አንዳንዶቹ ደግሞ እስኪ በዚህ መልኩ ለታገሳቸው ይያሉ ነው የሚል ነገር አለና በዶክተር አብይ ላይ የተለያዩ አስተያየቶች እኔ ፕሮፌሰር መስፍን ጋር አውርቻለሁ በሁሉም ነገር ጥሩ መሪ መጥቷል ግን አልፈጥናለ እንዲህ አይነት ነገሮች እርምጃዎች ላይ ጠንከር አደላለን ያሉ ቃል በቃል ማለት ነውና አንተ ምንድን ነው የምትለው የዶክተር አብይ ያቋም ይሄን አንዳ ዝም ያሏቸው ይመስላሉ እንዲህ ነው ገራይሎችና ከምን የተነሳ ነው ብለን እንታስብ እንግዲህ እኔ ሁለት ነገሮች ላይ አሰብስተ ደስ ይለኛል አንዱ ይሄ ዘመኑ የኛ ነው እኛ መጣነው ድል ነው በሚሉት ላይና አሁን ደግሞ እነዚህ ጽንፈኞችን ለሚመለከት ዶክተር አብይ ምን ማድረግ አለባቸው የሚለውን ላይ ከዚህ ከመጀመሪያው ላይ እንደሳና ጀግና ለውጡ የለውጡ ባለቤት እኛ ነን አሁን ቄሮ ሩልስ የሚል ነገሮች ያያየን እና በቃ እኛ ነን ባለቤቶቹ ስለዚህ እኛ ነን እኛ ፈልገው ነገር ማድረግ እንችላለን የሚል አይነት መንፈስ ይታያል ይሄ ነገር ያው ፈልጭ ድርግም ይያለ እንሰማዋለን ይሄ ምለኔ በነገራችን ላይ ጀግና እንዴት ተፈጠረ ነው ጀግና ጨንቀብላ ይሄን ስርዓት ለምን እንትን በፊት የነበረው ስርዓት የሃዋትን የኃይል አገዛዝ ለምን ጀግኖች ተፈጠሩ እነዛ ጀግኖች የተፈጠሩት ግን እንዴት ነው የሚለው ጥያቄ ማጥራት ያስፈልጋል ማወቅ ያስፈልጋል እነዛ በተፈጠሩ ነው ጀግና የሆኑት እንግዲህ አንዳችን ጀግና አንዳችን ፈሪ ምን ነው በተፈጠሩ ነው ወይስ ያንን የሚፈጥር ስርዓት ሲኖር ነው ጀግና የሚፈጠረው የሚለው መጠየቅ አለበት አዎ በህዋት አምባገነን ስርዓት ኢትዮጵያ ውስጥ ስለፈጠረ ያን አምባገነን ስርዓት ለመደምሰስ ጀግኖች ተፈጥሯል ግን በተፈጥሮ አይገኙት አይደለም በኑሮ ውስጥ ሲያልፉ በብሶት ነው ኢፍትሃዊ ስርዓት ነው ጀግኖች የሚፈጥረው አሁንም ይሄን ስርዓት ያፈረሱ ባለቤቶች አሉ አሉ ካለም ማለት ካሉት ፍትሃዊ ስርዓት ማይፈጥሩ ከሆነ እና ኢፍትሃዊ ስርዓት የሚፈጥሩ ከሆነ ሌሎች ጀግኖች ይፈጠራሉ። እያንዳንዱ ኢፍትሃዊ ስርዓት እሱም ያፈርሰውን ጀግና ይፈጥራል። ስለዚህ እንደተለየ ነገር መታየት የለበትም። ደርግን ለማፍረስ እኮ ጀግኖች ይፈጥሩ ነበር። ለማስተካከያ ግን ይሄ ደግሞ የሁሉም ድምር ውጤት ነው። እሱን አስብበት። የሁላችንም ነው። ቢሆን እንኳን ደርግ አምባገነን ስርዓት ገንብቶ ነበር። ስለዚህ የደርግን ስርዓት የሚያፈርሱ ጀግኖች ተፈጠሩ። እነሱ የሰሩት ስርዓት ግን ኢፍትሃዊ ስላልሆነ በእነሱ ላይ ሌሎች ጀግኖች ተፈጠሩ። ስለዚህ አሁንም እንኳን አንተ እንዳልከው ቢሆን እንኳን በዚህ በባለቤትነት ያሉ ሰዎች ቢኖሩ እንኳን እና ፍትሃዊ ስርዓት ካልፈጠሩ ድረስ በእነሱ ላይ ሌሎች ጀግኖች ይወለዳሉ፣ ሌሎች ጀግኖች ይፈጠራሉና ጀግንነት የተፈጠሩ አይደለም። ተከለ ጀግነት ተፈጥሮ ዓለም ሆኖን ለነገነዘል ይገባል እንደተለየ ክስተትን ቁጥሩ አይገባም ለማለት ብዙ መኮራታ ያስፈልግም ለማለት ለማለት ነው የምፈልገው አንድ ይሄ ነው። ሁለተኛው ደግሞ ዶክተር አብይ ጽንፈኞችን በሚመለከት ማድረግ አለባቸው። አይ ምንም በዲሞክራሲያዊ ስርዓት ጽንፈኞች ቦታ አላቸው። ምንም አታደርጋቸው መታደርጋቸው ቀይ መስመር አለ። ያው ወደ ኃይል ሲሄዱ ከመናገር ሐሳባቸውን ከመግለጽ ባሻገር አልፈው ወደ ተግባር በሚገቡበት ጊዜ በኃይል ማለት ነው በኃይል ወደ ታጀበ ተግባር ሲገቡ ያን ጊዜ ወጫ ተወሰደ። ስለዚህ ያንን ቀይ መስመር አልፈው ነው። በነገራችን ላይ አሁን እዚህ አዲስ አበባ ውስጥ በተከሰተ ባለፈው ሳምንት መነበረው ግርግር ውስጥ ያንን ቀይ መስመር አልፈው እንዴት ያልከኝ እንደሆነ ልክ ከስር መሰረቱ ጀምሮ ጉዳዩን ሲከታተለው ነበር፣ ትዊትም ሳደርግ ነበር። ስለዚህ ጉዳይ መጀመሪያ ይሄ ችግር የተፈጠረው የኦነግ አመራር አባላትን ለመቀበል ልክ ግንቦት 7 አመራር ለመቀበል በነበረው ሂደት ውስጥ ባንዲራና ፎቶግራፎችና ወዘተ ዴኮሬሽኖች እንትን ለማለት እንቅስቃሴ ተጀመረ። በዛን ሰዓት ላይ አዲስ አበባ ውስጥ እነሄንን ነገር አታድርጉ የሚል ማንንም አልነበረም። ማንንም ነው ብለ እንደ ሐሳቡም አልተከሰተም። አክቹዋሊ ታዲያ ሐሳቡም እየተከሰተበት ይላል። እኔ ያ ያ ትዊተር
ትዊተር ላይ እናገኛለን፣ በሶሻል ሚዲያ ላይ በማህበራዊ ትስስራችን ከዚህ ጋር እንገናኛለን። ሀሳቡም ነበር በሰላም ያልቃል ተብሎ ነበረ የነበረው አሳምሽን የነበረው ሳብ። እነዚህ ልጆች ግን ያንን የሚያደርጉት ልጆች ወደዚህ ወደ ባነር ነው ወደ ባንዲራ መስቀል ሲገቡ አንዳንድ ችግሮች መፈጠር ጀምሩ። ሁሉም አይደሉም፣ ጥቂቶች ናቸው። በነገራችን በተለያየ አቅጣጫ ነው የሄዱት እነዚህ ልጆች። ከነዛ ውስጥ ግን የተወሰኑት በእነሱ ውስጥም ጽንፈኛ አለ፣ መካከል መሀል መንገደኛ አለ፣ ጽንፈኛ አለ። የተወሰኑት የኢትዮጵያን ሰንደቅ ዓላማ እያወረዱ መሬት ላይ ጥለው መርገጥ፣ ማቃጠል ወዘተ ጸብ የሚጭር ተግባር ውስጥ ገቡ። ከዛም ባሻገር የግንቦት ሰባት እና የኢሳት የግንቦት ሰባት አመራር አባላት ምስልና የኢሳትን ምስል ማውረድና ያንን መስቀል ጀመሩ። አሁን ያን ጊዜ ነው ወደ መጀመሪያ ደግሞ ጻፍ አይደለም መጀመሪያ ማሳሰቢያ ነው። ያን ጊዜ በአካባቢው የነበሩ ሰዎች በተለይ ባንዲራው ሲረጋገጥ ክብሩን ሲነፈግ ለምን ይህን ታደርጋላችሁ? ባንዲራው አለ አታውርዱት፣ ጎን ስቀሉት የሚል ጥያቄ አነሳል። ይሄ ነው ያኔ መጀመሪያ ወደ ሶሻል ሚዲያ የመጣው ይሄ ዜና። አሁን ከዛ በኋላ ነው ነገሮች እየተካረሩ የሄዱት። በዚህ ነው የጀመረው። አሁን ቀይ መስመር ቀደም እንዳልኩ ወደ ቀይ መስመር ላከ። ይሄ ነገር እየተካረረ ሲመጣ ወደ ምን ካምፔን ሄደ? የሚኒሊክን ሐውልት በኃይል መጠና ፈርሳለሁ እንደሚል ነገር ሄደ። እንግዲህ የሚኒሊክ ሐውልትን ይፍረስ ማለት ችግር የለም ማፍረስ ተቀበለው አለ አትቀበለው ሌላ ጉዳይ። አንድ ሰው የሚኒሊክ ሐውልትን አልፈልግም አዲስ አበባ ላይ መቆም የለበትም የሚል አቋም መያዝ ይችላል፣ ማራመድ ይችላል፣ መቀስቀስ ይችላል፣ ማደራጀት ይችላል፣ ለምርጫ መቅረብ ይችላል። ለምርጫ ቀርቦ የከተማዋን መስተዳድር ተቆጣጥሮ የከተማዋን መስተዳድር በህጋዊ መንገድ ያንን ሀውልት ማፍረስ ይችላል። ይህ ምንም ችግር የለው፣ ይህም መብት ነው። አይ በሀይል አፈርሳለሁ ስትል ቀይ መስመር ጋር ደረስክ። በሀይል ለማፍረስ ደግሞ መሬት ላይ እንቅስቃሴ ስትጀምር ቀይ መስመሩን አለፍክ ማለት ነው። ያ ነው የሆነው አዲስ አበባ ውስጥ ይሄ ተከስቷል። ማስቀረት ይቻላል? አዎ ማስቀረት ይቻላል። አንተ የራስን ባንዲራ መስቀል መብት ነው፣ መብት ነው። የሌላውን ባንዲራ አውጥተህ ግን መርግ እንትን ማለት መረጋገጥና ማቃጠል ግን መብት አይደለም። አልፈሃል። ይሄ በእድሜ ልክ የሚያስቀጣ አይደለም፣ ግን ደንብ መተላለፍ ነው። ደንብ መተላለፍ ነው፣ ከባድ ወንጀል አይደለም። ደንብ መተላለፍ የሌላውን መብት መንካት በህግ ወደ ተግባር ገብተሃል፣ በኃይል ወደ ኃይል ሄደሃል። ያንን የኢትዮጵያ ባንዲራ አይወክለኝም ማለት መብት ነው። የኢትዮጵያ ባንዲራ መቀየር አለበት፣ ይሄ መብት ነው። ኮከብ ሊኖረው ይገባል፣ መብት ነው። አይደለም አረንጓዴ ቢጫ ቀይ መሆን የለበትም፣ መብት ነው። ፍላጎቱ ለዚህ ሁሉ ዲሞክራሲያችን ቦታ ሊኖረው ይገባል። ቀይ መስመር የምናሰምረው ቅድም እንዳልኩ ነው። ባንዲራ ማውረድ ግን መብት አይደለም። የተሰቀለን ባንዲራ አውርደን መርገጥ መብት አይደለም። መብተንም ያኔ ምን ትተላለፋለህ? ደም ትተላለፋለህ። በኋላ ላይ ደግሞ የተሞከረው የሚኒሊክ ሐውልትን በኃይል እናፈርሳለን ተብሎ በቡድን ተደራጅቶ ወደ ሐውልቱ አቅጣጫ መጓዝ ደግሞ እሱ ደግሞ ቅድም ካልኩ ከደንብ መተላለፍ ትንሽ አደግ ያለ ወንጀል፣ መሬት ላይ ያለ እንቅስቃሴ ነው፣ በኃይል የታጀበ እንቅስቃሴ እና መስመር እና አሁን ይሄን ሁሉ ያልኩት ምን ማድረግ አለባቸው እሳቸው ማድረግ ቅስቀሳውን ማቆመችው ማለትም ግን ሀሳብን መግለጽ ይችላል። ማንም ሰው ኢትዮጵያን አልፈልግም፣ ኢትዮጵያ መበታተን አለባት፣ ኦሮሚያ ነጻ መውጣት አለባት፣ አማራ ነጻ መውጣት አለባት። ግን እንደምንመለከተው እስክንድር፣ አንዳንድ ሰዎች በሚናገሩት ነገር በማግስቱ እየተፈጸመ ነው አድርጎ የሚሉት ነገር ማለት ነው። በተለይ ሶሻል ሚዲያው በአሁኑ ሰዓት በጣም እንትን እየፈጠረ ነው፣ ትልቅ ሜሴ እየፈጠረ ነው። አንዳንድ አክቲቪስት ነን የሚሉም በእነሱ በኩል ለምሳሌ ጋሞዎችና ስልጤዎችን የማያርፉ ከሆነ በሏቸው የሚለው ነገር ጸጋይ ቅስቀሳ በማግስቱ የተፈጸመ የሚጽፉት ነገር ሰው እንዳልከው እንዲህ አይነት መቀስቀስ ይቻላል አይቻልም። እሱ ምንድን ነው መቀስቀስ ይችላል። በነገራችን ላይ የአሜሪካን ሀገር ፕሬዚደንት ማስቀምጠ በሏቸው ብለህ መቀስቀስ አትችልም። አሜሪካን ሀገር ውስጥ ምን አለ መሰለህ፣ በሏቸው ማለት ትችላለህ፣ ምንም አይልም። በሏቸው ብለህ መሬት ላይ ከተደረገ ብቻ ነው የምትከስሰው። በቀጥታ ያንን ጉድ ማገናኘት ከቻለ አቃቢ ህግ በሏቸው ብለህ በሏቸው ስላልክ ማንም አይነትም በሏቸው ብለህ ሲፈጸም ኢንሳይትመንት ነው። ሲፈጸም ከተፈጸመ ግን ከተፈጸመና በሁለቱ መካከል ግልጽ የሆነ ግንኙነት ማስቀመጥ ከተቻለ ማሳየት ከተቻለ ትከስሳለ። ነገር ግን በጣም አስቸጋሪ ነው በሁለቱ መካከል ግልጽ የሆነ ግንኙነት ለማስቀመጥ። በዚህ በእኛ ኬዝ ማለት አይደለም፣ በዚህ በእኛ ኬዝ ውስጥ አሁን ባነሳው እንትን ውስጥ
ያው ተፈናቃዮቹን ንምጂ ጎብኝቻው አንተ ሜደግ ጎብኝታቸዋል በር እየተንኳኳ ጉራጌ ነ ወላይታ ነ ጋሞና እየተሰጣ ስልጤና እየተባለ ነበር ቃል ሲተፈጽም ነበር ይሄ በቀጥታ ሶሻል ሚዲያው ጋር ከነበረው ቅስቀሳ ጋር ይገናኛል ቀጥታ ማገናኘት ይችላል ይሄ ምንም ገጽ ክለብ ብላክ ኤንድ ዋይት ኢሹ ምንም እንትን የለው ምንም ቢጂታል ስለ የሚከተል ይሄ በእንደዚህ አይነት ኢሹ ላይ አሜሪካ ሀገር ቢሆን ጠይቅበታል ለምን ቅስቀሳ ውጤት አምጥቷል እንደዚህ ብለህ ግን ማንንም ሰው ባይነካ ኖሮ ሚከሳይ ምሩ ነበር አይተው አላ ስለዚህ ይሄንን አለበት ያምን ከሰሰበት ቅስቀሳቸዋል ዩሽት ብናምን ምንም ነገር አክሽን አይደለም ዝብሎ ሰው ቅስቀሳቸዋል ህዝብ ላይ አንሳስታቸዋል ይሄ ኤክሳይትመንት ወንጀል ነው ብናምን ይላሉ እሱ ግን ይሄኛው አሁን ምን የሚለየው እንዳልኩ ነውና አንድ ሲፈጸም ወንጀል ነው የሚለው ነው ሁለት እንዲህ አይነት ነገሮች ከተለመዱ በተለይ እነዚህ አክቲቭ ናቸው ይባሉ ኤክስትሪሚስቶች የሚያደርጓቸው ነገር እንዲህ አይነት ውጤት እያስከተሉ ከመጡ የጥበቃ ኃይሉ የፖሊስ ኃይሉ እነዚህን በመከታተል እነዚህን አካውንቶች በመከታተል የሚሰራጩ መልእክቶችን በመከታተል ጥበቃ የማድረግ አሁን ብዙ ወቀሳ አለ ከህዝብ ዘንድ ሁሌ መግለጫ ሲሰጥ ነው የሚታየው ከሆነ በኋላ አስቀድሞ መከላከል የሚቻልባቸው ነገሮች ናቸው አንዳንዶቹ ይህ ነገርና በዚህ በኩልስ እኔ በጣም ማዝነው ምንድነው በፋክቶቹ ላይ መስማማት አልመቻለችም አንድ ፈረንጆች ብሉት አንድ በጣም የታወቀ አሜሪካን ሴኔተር ነበር ሞን ይሄን ይባላል ከኒውዮርክ የተመረጠ ሴኔተር ነውና አንድ ትቶልን ይሄድ አባባል አለ አሁን በጣም ይጠቀሳል ምን ይላል you are entitled to your opinions but you are not entitled to your facts የሚለው ነገር አለ ልክ ነው አንተ በነፃነት የማሰብ መብት አለ ግን የራስህ ፋክት ግን ያላሰ ቆለት ግን ይኖራችሁ ማለት ነው የነቱ ታክ ፋክት ነው ካንተ ኢንዲፔንደንት አንተ ያን ፋክት በተባፈለከው መንገድ ተርጉመው ትችላለህ ፋክቱ ላይ ግን ሌላ ሰው ሸት ይሆን ይችላል ፋክት አ ስለዚህ ፋክት ላይ አትስ መስዋዕት ወቻላለህ ማለት ላይ ለዛ እዛም ደረጃ ተስኖናል እዚህ ደረጃም እኛ አሁን በፋክት ላይ መስማማት የቆምንበት ቦታ ይባል ዘ 6 ኢን ዘ 9 አርጊመንት ማለት ነው አ እዚህ ጋር 9 ቁጥር በጽፍ ለኔ 9 ስላልሰለ አንተ ዛ ሆነ 6 ነው አትላለህ አንተም ልክ ነህ እኔም ልክ ነኝ ነው እንደዛ ሪሌቲቭ ይጋራል ትሬድ ለነው የቆምንበት ቦታ የተለያየ ስለሆነ የቆምንበት የታሪክ ቦታ የቆምንበት ቦታ የተለያየ ስለሆነ አስቸጋሪ አስተሳሰብ ኮይ አስቸጋሪ ይሄንን አሁን በዚህ በልክ ነው ይሄ አሁን ኢትዮጵያ ነች ኢትዮጵያ ወዴት ነው ያለባት በሚለው ላይ በዚህ መንገድ ላይ ይችላል ግን በመሬት ላይ በተፈጠረ በጥብጥብት ግን በዛ ላይ መላየት አይገባም ይሄ የተለያየ አታየም ቢኖርም ይሄንን ማድረግ አለመቻላችን ያሳዝነኛል አሁን ቡራዩ ውስጥ ስለተፈጠረው በጥብጥ ቡራዩ አዲስ አበባ ስለተፈጠረው እዚህ ላይ አዎ እዚህ ላይ ያፈለገ የፖለቲካ አስተሳሰብ ቢኖርም በፋክቱ ላይ ግን መላየት አይገባንም አሁን ይሄ ስለተሳለ እንደኛ በጣም በሚያሳዝን መንገድ ይሄ ስለተሳለ ይሄንን ማድረግ ስለተሳለ ምንድነው እኔ እንዳማራጭ እኔ በግሌ ያው ጥሩ ነው ብዬ ማስበው ጉዳዩን ወደ አፍሪካ ህብረት ወሰደው ጉዳዩን ወደ አፍሪካ ህብረት ወሰደው ወደ አፍሪካ ህብረት እኔ አፍሪካ ህብረት ይሄንን ጉዳይ እንዴት ተጀመረ እንዴት ተሳደገ ምንስ ተፈጸመ የሚለውን የአፍሪካ ህብረት በር መርምሮ ቢያስታርቀን እሱ ፋክቱን ኢስታብሊሽ ቢያደርግልንና በዛ መሰረት እርምጃ ቢወሰድ በጣም ጥሩ ነው ቢያስባለው ምንም አርበትም ይሆናል አሁን እኔ ምርመራ አላደርግም ማንም አያምነኝ ሌላ መከለም መጥቶ ምርመራ አደርጋል እሱ ማንም አያምነው አስቸጋሪ ሁኔታ ውስጥ ያለነውና ከዛ ልንወጣ ምን ይችላል አሉ ያለ ማቀፍ ተቋማትን በዚህ ውስጥ እንዲገቡ በማድረግ ነው ያን ጊዜ አሁን ላነሳል የፈለኩት የፖሊስ ምናምን አንስተሃል ጥበቃ አላደረገም ይሄንን ተጠንቆ መጠበቅ አለበት ይላል ያላልከው ነው ሶሻል ሚዲያ ግን እንደምታውቀው ጂኦግራፊ ትርጉም የለውም ወጆ በሶሻል ሚዲያ ላይ ይሄን አብዛኛው እንቅስቃሴ ያደርጉ የነበሩት ከኢትዮጵያ ውጭ ያሉ ናቸው እና ኢትዮጵያ ፖሊስ በኢትዮጵያ ህግ ሊያገኛቸው በማይችሉበት ቦታ ነው ያሉት የአፍሪካ ህብረት ኢምፖርታንሱ እዚህ ነው አንዱ የአፍሪካ ህብረት በግልጽ በቅስቀሳዎችና በደረሰ ጥፋት መካከል ግንኙነት መፍጠር ከቻለ ያለም አቀፍ ተቋማትን በዚህ እንትን ውስጥ ማስገባት በዚህ ጉዳይ ውስጥ ማስገባት ይቻላል እና ተጠያቂ ማድረግ ይቻላል ስለዚህ ያለም አቀፍ ተቋማትን እንዲገቡ ማድረግ በጣም ወሳኝ ነው እኔ ባንዳል ሾ ደስ ይለኛል በነገራችን ላይ ይሄ የቡራዩን አዲስ አበባ ባንዳል ሾ ደስ ይለኛል አንድ ነገር ጽፌ አድራው ቅድም ፌስቡክ ላይ እና እንኳን አደረሳችሁ ብዬና እቺ ሰሞኑን የነበጣችሁ በገለጫ አለች አዲስ አበባ ምናምን እንትን እሷም ቡራዩን እንዳታስረሳን የሚል ዳይቨርት እንዳታረገን ትክክል ለምን ነው ሄጃ ይቻቸዋል ይሄ ፎቶ ባሳይ እዚህ ላይ ለእንትኑ ጥሩ አይደለም ብዬ ነው ለፓብሊክ ወደ እንትን ወደ ትርምስ ወደ እንትን ይፈጥራል በሚል ነው እንጂ
ይሄ ይረገፈ አሳይቻለ ምን ያለ ሚስት ባሯ ሞቶ ተገሉ እሷ በገጀራ ተመጣ ልጇ ካላት ቀን በኋላ ሳይሞት ይደረስለት አይቻለ እሚዘገንን ጭካኔ ነው የተደረገው እንዲረሳ ነው የማልፈልገው አሁን ዲያነስ ላይ ፋክት ላይ መግባባት ያልቻለው ምንድነው እስኪም ሁሌም ይሄ ዘው ግን እንትን በሐሳብ ሳይሆን ማን ነው በሚል መለካት እንጀምር አሁን የተበላሸኛ ፖለቲካ የሚያለው ማን ነው ብሎ ነው የሚቃወሙ ምን አለ ያ ሰው አይደለም ይላል እስክንድር ይሄን ያለው እስክንድር ነው ይላል የእስክንድር ደጋፊ የፈለገ ኃጢያት ወትናገር ያጨበጭብላል የበለጠ ነው ወትናገር ያንተ ተቃዋሚ የፈለገ ጽድቅ ወትናገር ያው ፍጻል የኢትዮጵያ ፖለቲካ ተበላሽቷል ባመክንዮ ማሰብ የለም ወጥ እነት እንዲህ ስለሆነ ነው ይሄን ያህል የሰው የተገደለበት ነው የተጨፈጨፈበት ነው እስከማጣ በሚሄድ ነው ይሄ የዘው ግን እዚህ ጋር ገብቶ በጣም እኔ አሁን በስንት ነው በሺዎች የሚቆጠሩ ሰዎች ናቸው አይደሉም በዚህ ውስጥ ያለፉ ባሰቾች ምናልባት የሚቆጠር ሰው ወደ ሚሊዮኖች እንዳይደግ ወደ መቶ ሺዎች እና ወደ ሚሊዮኖች እንዳይደግ አሁን እዚህ ላይ መረባረብ አለብን ብዬ ነው ማሰብ መረባረብ አለብን እዚህም አሁን ይሄን ለበቀል አይደለም ለመስጠት እንዳይደግም እንዳይደግም ማለት ትምህርት ነው አሁን ራሱ የተሰማን አይደለም በዚህ የህዋትና በገናዊ ስርዓት በጋራ ስንታተል የነበረን ሰዎች ግን በዚህ ጉዳይ ላይ ተናይተናል ያጤናም አይደለም ጥሩ አይደለም መጀመሪያ ምን ሆነ የሚለውን እስቲ ገለልተኛ አካል ያጣራ ከዛ በኋላ እኔ አጥፍቼ ከሆነ ይቅርታ መጠየቃለሁ ከዚህ ይቅርታ መጠየቅ ብቻ ሳይሆን ከዚህ ስተት የምማራለሁ እንዳይደገም ማለት ነው አለዛ ሁላችንም ተራርጎ መሄድ ማአረ ሁላችንም ተራርጎ የሚያቃጥል ሰዓት ሊነሳ ይችላልና ቡራዩም ትንሽነቷን አለ ለጊዜው ትንሽ ነች ብለን እናነቃቅዳለን ጉዳዩ ከበስተጀርባ ያለው ጉዳይ ትልቅ ጉዳይ ነው እንደ ሀገርም ሊያጠፋን እንደ ህዝብም ሊያጠፋን የሚችል ጉዳይ ነው ብያ አስባለሁ እውነት ነው አመሰግናለሁ እስክንድር ጥሩ የተጫወትን ይመስለኛል ዛም ያሳየን ሰዓት እርግጠኛ ነኝ ሌላ ጊዜ ደግሞ እንጫወታለን እስክንድር የቀረህ ነገር ወይ ዛሬ በዓል ነው ወይ ሰርኬን ናፍቆትን የምትላቸው ነገር ካለና እድል ሰጥቼው ልጣችን ስላገር እንግዲህ ከቤተሰብ የተጀመረና ከዛ በኋላ ወደ ሀገራዊ ጉዳይ ሄድ ሰርካለም እናፍቆት ያ ሁሉ ጊዜ ላችኋለሁ አሁንም ደግሞ አለው አይ ሚስ ዩ ተናፍቁኛላችሁ በተለይ በዚህ በበዓል ወቅት ላይ የበለጠ ይስማኛል አለ መኖራችሁ በአዲስ አመት ላይ በዚህ እንደዚህ ያለ በጣም ይስማኛልና አይ ላቭ ዩ አይ ሚስ ዩ ማለት ፈልጋለሁ ሁለተኛው ሀገራዊ ጉዳይ በሚመለከት ነው ለኢትዮጵያ መወጣት ውስጥ አላለን ሁላችንም የሚያወጣው ዲሞክራሲ እና አንድነት ነው ከዚህ ከነዚህ ሁለት መንገዶች የምንወጣ ከሆነ እንቆጣለን የህወሓትን አምባገነን ስርዓትን የምናፍቅበት ዘመን ይመጣል ወደዛ ነው የምንሄደው ስለዚህ እኔ አላስረዝመው በጣም አጭር የሆነ መልእክት ነው ዲሞክራሲ አንድነት ይሄ ማለት እነዚህ ናቸው ሁለቱ የሚያወጡ በዚህ መንገድ መሄድ አለብን በዚህ መንገድ ከሄድ እንደ ደቡብ አፍሪካ ሰክት ሀገር እንሆናለን በዚህ መንገድ ማን ሄድ ከሆነ ግን እንደ ሶማሌ የከሸፈች ሀገርና የከሸፈ ህዝብ ነው የምንሆነው ይጸጽተናልና በሁለቱ መንገድ እንድንሄድ ሁላችንም እንረባረብ ሁላችንም ስል 100% ማለት አይደለም ብዙ ሀብታም ሁሉ ግዜ ጽንፎች አሉ ጽንፎችን ደግሞ ተሸክመናቸው እንዴት ይችላል ሊያስፈሩን አይገቡ የማንኛቸው ማህበረሰብ ውስጥ አለ እኛ ውስጥ ማለት ለነሱም ቦታ ያለው ዲሞክራሲያዊ ስርዓት ገንብተን ወደፊት መሄድ እንችላለን ለብዙሃኑ ህዝብ ነው ይሄንን ጥሪ ማስተላለፈው ለዲሞክራሲና ለአንድነት እንሰጥ ነው ብለው አመሰግናለሁ እስክንድር ተመልካቾቻችን አድማጮቻችን እንግዲህ ያው እንደነገርኳችሁ ቀደም ሲል የዛሬው ኢንዶያ ፕሮግራማችን በዚሁ በእስክንድር ነጋ ቢሮ በኢትዮጵያ ጋዜጣ ዝግጅት ክፍል ላይ ተደረገው በነበረን ቆይታ መጥረኛ ግንዛቤ እንዳገኛችሁ ይስማኛል እስክንድር እርግጠኛ ነኝ ሌላ ጊዜ ደግሞ እንመጣለን በቅርብ እንደዚህ እየተገናኘን እናወራለን ያው ቃል ይገባል አድማጮቻችን ሐሳቡን ያካፍለናል ማለት ነው ሳምንት ከሌሎች እንግዶች ጋር በሌላ ርዕሰ ጉዳይ እስከምንገናኝ ድረስ መልካም ሳምንት